ከመቅበዝበዝ ሕይወት አውጥቶ በቃሉ ያሳረፈኝ የእግዚአብሔር ልጅ ኢየሱስ ክርስቶስ ይባረክ። መንፈስ ቅዱስ የቃሉን እውነት ባያበራልኝ ይህኔ በከንቱ ድካም ውስጥ ነበርኩ። ቅዱሳን የረዳኝ እግዚአብሔርን አመስግኑልኝ። ሃሌሉያ! ኢየሱስ ጌታ ነው። ዘማሪት ዘርፌ ከበደ የተወለደችው በኤርትራ ግዛት በአሰብ ከተማ። በኢትዮ ኤርትራ ጦርነት በ1992 ዓ.ም ከቤተሰቦቿ ጋር ወደ ኢትዮጵያ መጣች። ዘርፌ ለቤተሰቦቿ ብቸኛ ሴት ልጅ ስትሆን ሶስት ወንድሞች ደግሞ አሏት። ዘርፌ ወደ ዝማሬ አገልግሎቷ ከመምጣቷ ቀደም ብሎ ዘፋኝ እንደነበረች፣ የተለያየ ሱስ ተገዢ እንደነበረች እና በሕይወቷ ከባድ የሚባል ሱስ ውስጥ እንደነበረች ትናገራለች። ዘማሪት ዘርፌ ከበደ የኢትዮጵያ ኦርቶዶክስ ዘማሪ እንደነበረችና ሙዚቃን የጀመረችው ገና የዘጠኝ ዓመት ጨቅላ ዕድሜዋ ላይ ነው። በ16 ዓመት ዕድሜዋ በሙዚቃ ሥራዋ የተሸለመች ሲሆን በዚሁ ዕድሜዋ በአማራ ክልል የፖሊስ ባንድ ተቀጥራ ሰርታለች። በዘፈን ሥራዋ በአገር ውስጥና በውጭ አገራት ጥሪው ደርሷት ትዘፍን ነበር። ድንገት ግን የዘፈን ሥራዋን የሚያስቆም መለኮታዊ ኃይል አገኛት። ድንገት ቢያዝኑም የሚቀርቧትና በመንፈሳዊ ዓለም ያሉ ወዳጆቿ ደግሞ እግዚአብሔርን አመሰገኑ። በተለያዩ አገራት በሚገኙ የኦርቶዶክስ ተዋሕዶ ቤተ ክርስቲያን በማገልገል ረጅም የሚባል ዓመታትን ቆይታለች። በ2009 ዓ.ም ሩሃማ የተሰኘውን የመጀመሪያ መንፈሳዊ መዝሙሯን አሳተመች። በዚህ የዝማሬ አልበሟ በብዙዎች ዘንድ ልትታወቅ ችላለች። ከዚያም በማስከተል በ2013 መንፈስ ቅዱስ የተሰኘ ሁለተኛ ስራዋን ይዛ መጣች። ነገር ግን ለዘማሪት ዘርፌ የመጣችበት መንገድ ቀላል አልነበረም። ምክንያቱም ከዘፈኑ ዓለም ስለመጣች እሷን በቀላሉ ለመቀበል ከባድ ነበር። አቤት ድፍረት! አቤት ድፍረት! አቤት አይነ ወጣነት! እውነት የካህኑ እጅ የነካው ማይክ በዚህ በርኩስ እጇ ትይዛለች። ሰማው ወንድሜ፣ እግዚአብሔር የሚፈልገው የረከሰ ልብ ነው እኮ። እኮ ሂድና ከጎኗ ቁመ ፎቶ ተነሳ። ደግሞ እኮ ድምጿ ቆንጆ ነው አሉ። እግዚአብሔር ይስጥ። በአንድ ወቅትም በወሰን ደበበ ማን ደፍሮት የተጻፈውን ፓራሜራ በሚል በቀድሞ ሕይወት ታሪኳ ላይ የሚያጠነጥን ፊልም ሰርታ ለሕዝብ ማቅረቧም ይታወሳል። በአሁኑ ጊዜ ዘማሪት ዘርፌ ከበደ በአገር ውስጥና በውጭ አገራት በመሄድ ክርስቶስ ኢየሱስን በዝማሬ እያገለገለች ትገኛለች።